በዚህኛው ቪዲዮ ደግሞ ተጠየቅነው ኔጌቲቭ 512 ኪዩብ ሩቱን እንድናሰላ ነው ወይም እንድናገኝ ነው ተጠየቅነው። ስለዚህ እንደምትመለከቱት ኪዩብ ሩት ውስጥ ያለው ቁጥር ኔጌቲቭ 512 ነው። ስለዚህ የትኛው ቁጥር ነው በ3 ባረባው ኔጌቲቭ 512 ነው የሚሰጠኝ ብዬ ነው የሚጠይቀው? ወይም ደግሞ ስበርስ የትኛው ቁጥር ነው ቢባዛ ኔጌቲቭ 512 ነው የሚሰጠኝ ብዬ ነው የሚጠይቀው? ስለዚህ በዛ መሰረት ከዚህ በፊት ስንሰራ እንደነበረው በፕራይም ፋክተራይዜሽን ወይም በብቸኛ አብዢ ህግ የበለጠ ፋክተር እያደረግን 3 ተመሳሳይ ቁጥሮች አትሊስት የሚመጡልን ከሆነ አቃለን መጻፍ የምንችልበትን መንገድ እንመለከታለን ማለት ነው። ስለዚህ ምንን ባል ኔጌቲቭ 512 ማለት the cube root of negative 512 ይሄ ከዚህ በፊት እንዳልኳችሁ በሌላ ፎርም ወይም በሌላ አይነት መንገድ መጻፍ ይችላል። ይሄ ማለት ኔጌቲቭ 512 raised to 1/3 ማለት ነው። ስለዚህ አሁን ይሄንን የበለጠ ፋክተር ለማድረግ መጀመሪያ ምን እናደርግ? ይሄንን እናቀለው እንደዚህ እንበልና ይሄ ማለት the cube root of negative 1 ሲባዛ 512 ማለት ነው። ይሄ ማለት ደግሞ the cube root of negative 1 ሲባዛ the cube root of 512 ማለት ነው። ይሄ ማለት ስለዚህ ይሄ the cube root of negative 1 ማለት ኔጌቲቭ 1 ነው። ምክንያቱም ኔጌቲቭ 1 ሲባዛ በኔጌቲቭ 1 ሲባዛ በኔጌቲቭ 1 የሚሰጠን ኔጌቲቭ 1 ነው። ስለዚህ the cube root of negative 1 ማለት ኔጌቲቭ 1 ማለት ነው ሲባዛ the cube root of 512 እንላለን። አሁን ይሄንን እንዳለን ይዝና 512ን ወይም 512ን cube root የበለጠ ፕራይም ፋክተር ወደ ማድረግ እንሄዳለን ማለት ነው። አሁን እዚህ ጋር ይሄንን እንደዚህ ብለን እንጽፈዋለን። ይሄ ማለት the cube root of negative 512 ይሄ negative 1 the cube times the cube root of 512 ማለት ነው። ስለዚህ አሁን ምን አደርጋለሁኝ? ኔጌቲቭ 1 እንዳለ ይዝና 512ን ወይም ደግሞ 512ን ፋክተራይዝ እያደረኩኝ እሄዳለሁኝ ማለት ነው። ስለዚህ አሁን እንደዛ እያደረግን እንቀጥል። 512 በመጀመሪያ በሁለት ይካፈላል ወይ ብለን እንጠይቃለን። አዎ በሁለት ይካፈላል፣ ምክንያቱም ኢቭን ነምበር ነው 512። ስለዚህ 512ን ለሁለት ሳካፍለው እንደዚህ ልበል እና በሁለት ላካፍለው ሳካፍለው የሚሰጠኝ ቁጥር 256 ይሆናል። 256 ጽፋለሁኝ እዚህ። ከዛ እንደገና 256 አሁንም በሁለት ይካፈላሉ ብዬ እየጠየቃለሁኝ። አዎ ይካፈላል፣ ምክንያቱም 256 ኢቭን ነምበር ነው። ስለዚህ በሁለት ይካፈላል፣ ሁለት ጽፋለሁኝ። 256 ይካፈል ለሁለት ደግሞ የሚሰጠኝ ቁጥር 128 ነው። ስለዚህ 128ን ጽፋለሁ። 128ስ እንደገና ለሁለት ይካፈላል ወይ ብለን እንጠይቃለን። አዎ ለሁለት ይካፈላል። ሲካፈል ስንት ነው የሚሰጠኝ? 128 ሲካፈል ለሁለት ስንት ይሆናል? 64 ይሆናል። ስለዚህ 64 ጽፋለሁ። አሁን 64 ለሁለት ይካፈላል ወይ ብዬ አሁንም እጠይቃለሁ። አዎ ለሁለት ይካፈላል፣ ምክንያቱም ኢቭን ነምበር ነው ወይም ተጋማሽ ቁጥር ነው 64። ስለዚህ 64 ይካፈላል ለሁለት እዚህ መልኩ እንደዚህ ጽፋለሁ። ከዛ 64 ሲካፈል ለሁለት 32 ይሰጠኛል። 32 እንደዚህ ጋር ጽፋለን። 32 አሁንስ ለሁለት ይካፈላል? አዎ ይካፈላል። ስለዚህ ለሁለት ይካፈላል ላለሁኝ እንደዚህ። ከዛ 32 ሲካፈል ለሁለት ስንት ይሆናል? 16። 16ስ ድጋሚ እንደገና ለሁለት ይካፈላል ብለን እንጠይቃለን። አዎ ይካፈላል። ስለዚህ በዚህ መልኩ ጽፋለሁኝ ሁለት ብዬ። ከዛ እንደገና 16 ሲካፈል ለሁለት ውጤቱ 8 ነው።
ስለዚህ 8 ሲጋ ጽፋለሁ 8 ስለ 2 ይካፈላል ወይ ስንል አዎ ይካፈላል ስለዚህ ሲጋን መጣና ለ2 ይካፈላል 8 ለ2 ሳካፍለው ደግሞ የሚሰጠኝ ቁጥር 4 ነው ስለዚህ 4ን እዚህ ጽፋለሁ 4ስ እንደገና ለ2 ይካፈላል ወይ ብለን ጠይቃለን አዎ ይካፈላል ስለዚህ አሁንም ፋክተር ማረጋችንን እንቀጥላለን መጣለሁ እዚህ ጋር በሁለት ይካፈላል አለሁኝ አራት ሲካፈል ለሁለት የሚሰጠኝ ቁጥር ሁለት ነው ስለዚህ ሁለትን እዚህ ጋር ጽፋለሁ ከዚህ አድርጌ ሁለት ጽፋለሁ ከዛስ በኋላ መቀጠል ይችላልሁኝ ይላልሁኝ መቀጠል አልችል ምክንያቱም ሁለት ፕራይም ነምበር ነው ከዚህ በላይ ፋክተራይዝ ሊደረግ አይችልም ስለዚህ አሁን እነኚህን ፋክተራይዝ ያደረግናቸውን ቁጥሮች በሙሉ ሰብስበን በኪዩብ ሩት ከተን የሚሰጡትን እንመለከታለን እንደዚህ እናደርግ ምን እንበል ሲጋን እንጠና the cube root of negative 512 ይሄንን ቀድም አቃለ ነው እዚህ ጋር የነበረበት ፎርሙላ አድርሰናል ስለዚህ ይሄ ማለት ምን ይሆናል negative 1 times the cube root of 512 ነው ስለዚህ ይሄ ማለት ኔጌቲቭ 1 times the cube root of ከፍታለሁ እንደዚህ አሁን እዚህ ጋር ስትመለከቱ በጣም ብዙ ሁለቶች ነው ያሉት እዚህ ጋር ያሉት ሁለቶች በጠቅላላ ማለት ነው እነኚህ ሁለቶች በዛታቸው 9 ነው ብትቆጥሯቸው እዚህ ጋር 1 2 3 4 5 6 7 8 9 ሁለቶች ነው ያሉኝ ስለዚህ ምን አደርጋለሁ ሁሉንም አመጣለሁ እዚህ ጋር እዚህ አድርጌ ሲባዛ በሁለት ስንት ደረሰን ሲባዛ በሁለት ኦኬ እዚህ ድረስ ይመጣል አሁን እዚህ ጋር 9 ሁለቶች አሉኝ ነገር ግን እነኚህን በሶስት በከፍላቸው ወይ በሶስት ካታጎሪ ባደርጋቸው ይሄ ማለት ምንድነው መጀመሪያ የመጀመሪያዎቹን ሶስት ሁለቶች በውስድ ከዛ እንደገና አሁንም የቀጣዮቹን ሶስት ሁለቶች በውስድ ከዛ ደግሞ እንደገና አሁንም ቀጣዮቹን ሶስት ሁለቶች በውስድ ቢዮስ አስባለሁኝ ከዛ ይሄ አሁን ምን ያስደርም ወደ ምን እንዳቃለል ያደርገኛል ኔጌቲቭ 1 times the cube root of ይሄ ማለት እዚህ ጋር እንደምትመለከቱት 2 times 2 times 2 8 ነው ይሄ ማለት ደግሞ በርቢ አጻጻፍ ስጽፈው ምን ማለት ይችላልው 2 raised to 3 ወይም 2 cube ማለት ይችላልው ሌሎቹም ልክ እንደዛው ስለሆኑ ሲባዛ 2 cube ሲባዛ 2 cube አደርጋለሁኝ ከዛ አሁን ይሄንን እንደገና የበለጠ እናቃለለዋለን ኔጌቲቭ 1 times the cube root of 2 cube ማለት 8 ነው ሲ 8 ጽፋለሁ አሁንም እንደገና 8 ሲባዛ 8 ይሆናል ማለት ነው ይሄ ማለት ኔጌቲቭ 1 times the cube root of 8 cube ማለት ነው ምክንያቱም እዚህ ጋር 3 8ዎች ነው ያለኝ ስለዚህ 8 ኪዩብ ይጽፋለሁ ይሄ ማለት ደግሞ የበለጠ ስናቃልለው ምን ይሰጠናል ኔጌቲቭ 1 times 8 ይሰጠናል ይሄ መጨረሻ ላይ መልሱ ምን ይሆናል ኔጌቲቭ 8 ይሆናል ማለት ነው ስለዚህ የኔጌቲቭ 512 ኪዩብ ሩት መልስ መጨረሻ ላይ ምን ይሆናል ኔጌቲቭ 8 ይሆናል ማለት ነው።